ጠቅላይ ሚኒስትር አብይ አህመድ በደቡብ ክልል ወላይታ ሶዶ የተለያዩ የልማት ስራዎችን እየጎበኙ ነው። ጠቅላይ ሚኒስትር አብይ አህመድና በእርሳቸው የተመራው ልዑክ ከጎበኛቸው የልማት ተቋማት መካከል ከዚህ ቀደም በቀዳማዊት እመቤት ጽህፈት ቤት ፕሮጀክት ግንባታው የተጀመረው የዳቦ ማምረቻ ፋብሪካ የግንባታ ሂደት ይገኝበታል። ጠቅላይ ሚኒስትር አብይ አህመድ በወላይታ ሶዶ እያደረጉት ያለው የስራ ጉብኝት የሚከናወኑ የልማት ፕሮጀክቶችን በተያዘላቸው ጊዜ እንዲጠናቀቁ አዎንታዊ አስተዋጽኦ እንዳለው የደቡብ ክልል ምክትል ርዕሰ መስተዳደር አቶ ተስፋዬ ይገዙ ተናግረዋል። ቀዳማዊት እመቤት ጽህፈት ቤት የሚሰራው የዳቦ ማምረቻ ፕሮጀክት ፋይዳው እጅግ የጎላ ነው። ሶዶ በክልላችን ካሉ ትልቅ ከተሞች አንዱ ነው። ለከተማ ነዋሪ ያለው ትርጉም አሁን ከፍተኛው ከከተማ ነዋሪ አንጻር የሚታየው የኑሮ ሁኔታ ነው። በዝቅተኛ ገቢ የሚተዳደሩ የህብረተሰብ ክፍሎች ከዚህ ፕሮጀክት እጅግ በጣም ይጠቀማሉ ተብሎ ነው የሚታሰበው። ገበያን በማረጋጋት ከምግብ እጥረት ጋር በከተማ ውስጥ የሚታዩ ነገሮችን በመቅረፍ ትልቅ ተስፋ የሚጥል ነው። ከዚህ አንጻር እንግዲህ ዝቅተኛውን የህብረተሰብ ክፍል የሚደርስ የልማት አቅጣጫ አካታች የሆነ የልማት አቅጣጫ መከተላችን ምን ያህል ትርጉም እንዳለው ከዚህ ከፍ የሚሉ ትልልቅ ሳቢ የሆኑ ፕሮጀክቶች እያሉ ክብር ጠቅላይ ሚኒስትርና ክብርት ቀዳማዊት እመቤት ይህን ፕሮጀክት ለማየት መምጣታቸው ብቻ ማሰባቸው፣ በዚህ ደረጃ ይህን መከታተላቸው ፋይዳው እንግዲህ ለክልላችን ህዝቦች በአጠቃላይ ለሶዶ ከተማ ህዝብ በተለይ ትልቅ ትርጉም እንዳለው ነው የምንገነዘበው። ሪፖርተራችን አዝመራው ሙሴ እንደዘገበው የህዝብ ጥያቄዎች የተመለሱባቸውና በጠቅላይ ሚኒስትሩ ውሳኔ እየተሰሩ ያሉ ፕሮጀክቶች መኖራቸውን የተናገሩት ምክትል ርዕሰ መስተዳደሩ ጉብኝቱ ተጨማሪ አቅም ይሆነናል ብለዋል። ሶዶ ከተማ እንግዲህ ነባር ከተማ ነች። በሀገሪቱ የአይሮፕላን ማረፊያ የለም የሚል የህዝቡ ተደጋጋሚ ጥያቄ ክቡር ጠቅላይ ሚኒስትር በልዩ ሁኔታ ወስኖ ነው ይሄ ፕሮጀክት እንዲጀመር ያደረጉት። ስለዚህ አሁን አይሮፕላን ማረፊያው በግንባታ ሂደት ነው። በሳቸው ልዩ ውሳኔ የተጀመረ ፕሮጀክት ነው እና ይሄ አሁን በእኔ አንደበት የማይገለጽ በመላ ህዝብ ውስጥ ያለ ለክልላችንም ለአካባቢውም ተጨማሪ አቅም የመሆን ፕሮጀክት ነው። ምርታማ ዝርያዎችን በመጠቀም የሚደረገው የልማት እንቅስቃሴ ፋይዳው ከፍተኛ ነው። ግብርናው ወደ ኢንዱስትሪ ሲሸጋገር ደግሞ እነዚህ ዘመናዊ የአትክልትና ፍራፍሬ እርሻዎች ለአግሮ ፕሮሰሲንግ የሚሆኑ ጥሬ እቃዎችን ማቅረብ አለባቸው በሀገር ውስጥ። ስለዚህ ለዚህ የሚሆንም ትልቅ ተስፋ የሚሰጥ ለምናስበው ብልጽግና፣ ለምናስበው አጠቃላይ መዋቅራዊ ለውጥ እና ለኢኮኖሚ ዘርፎች እና የተለያዩ ሴክተራ ሪፎርሞች ትልቅ ፋይዳ ያለው ጉብኝት ነው የሚሆነው።